የኮቪድ-19 ስርጭትን ለመዋጋት በሚደረገው ጥረት በማህበረሰቡና መንግስትን ለመደገፍ እንዲያስችል እየተደረገ ድጋፍ ነው ተብሏል። ድጋፉ ሜክ ዩር ማርክ የተሰኘ በህፃናት ላይ ለሚሰራ ተቋም ኦል ስታር በህፃናትና አዋቂዎች ሳይኮ ዳያግኖስቲክና ቴራፒ እንዲሁም አዲስ ጉዞ የአካል ጉዳተኞች ማዕከላት ለሚሰሩት የበጎ አድራጎት ስራ የተደረገ ድጋፍ ነው። ኤምባሲው በዲዛይን እንዲሁም የፊት መከላከያን ለመስራት እንዲቻል ጥሬ ዕቃዎች ድጋፍ እንዳደረገ በርክክቡ ወቅት ገልጸዋል። የፊት መሸፈኛዎቹ በብርሃንና ሙቀት ውስጥ በተጣጣመ ሁኔታ ለተጠቃሚዎች የተሻለ ምቾት የሚሰጥ መሆኑም ተገልጿል። መረጃውን ይላከልን በኢትዮጵያ የእስራኤል ኤምባሲ ነው።